ቤተሰቦቼ እንደናችሁ እንኳን በሰላም መጣችሁ ዛሬም በሌላ ቪዲዮ ብቅ ብያለሁኝ እንግዲህ አዲስም ሆናችሁ እንኳን በሰላም መጣችሁ ብያለሁ ስሜ ቃል ኪዳን ኪሩቤል ይባላል እንግዲህ ዛሬ ዘመናዊት ላይ የምናየው ከርዕሱም እንዳያችሁት ብዙ ጊዜ እንግዲህ ብዙ ልብስ ይኖረናል ቁም ሳጥናችን ሙልት ብሎ ነገር ግን እኛ ሴቶች ብዙ ጊዜ ልብስ የለኝ ምንም ለብሰው አጣው እንላለንና ይሄንን ችግር እንግዲህ ሁላችንም እናሳልፈው ነገር ነው እኔ በጣም ብዙ ጊዜ የምቸገርበት ነገር ነውና ብራችንንም ለመቆጠብ ብዙም ስፔንድ ላለማድረግ ያሉንን ልብሶች እንዴት አድርገን ስታይል ያደረግን ማድረግ አለብን የሚለውን ነጥቦች ለማንሳት ብዬ ይሄንን ቪዲዮ ሰርቻለሁ ያው ስታይልን እንድጠብቅ ለማድረግ ምን ተቀምባቸው ነጥቦች አሉ እነሱን ለእናንተ ለማጋራት ይሄ ቪዲዮ ተዘጋጅቷል እንደምትወዱት ገምታለሁኝ ሁሉንም ነጥቦች አይታችሁ እንግዲህ በልብሳችሁ ባለባበሳችሁ ላይ ለውጥ ለመፍጠር እንዲሁም ኢንስፓየር ለማድረግ ይሆናል በያስባለሁ እስከመጨረሻው ድረስ አብራችሁኝ ሁኑ መልካም ቆይታ እሺ እንግዲህ ወደ ተመልካቾቼ የመጀመሪያውና ዋንኛው ነገር በጣም ልንጠነቀቅ የሚገባው ብዬ ማስበው እኛ ሴቶች ልብስ በጣም መርጠን ለኛ የሚያምሩ የተለያዩ ፋሽኖች ነገሮችን ብናደርግም አክሰሰሪን ብንጠቀምም ከሁሉም ነገር ግን መጀመሪያ መሰጠት አለበት ብዬ ማስበው የሴት ልጅ አቋምና ስታይሏን ሁሉ ነገር ሙሉ ያደርጋል ብዬ ማስበው ተፈጥሯችን ላይ ያለውን ነገር መጀመሪያ ቴክ ኬር ማድረግ አለብን ማለት ነው ብዙ ጊዜ ሰዎች መጀመሪያ ሲያዩን ፈርስት ኢምፕሬሽን ሲሆን ጸጉራችን ቆዳችን ኢቭን የኛ ጠረን ራሱ ሰዎች አስተውለው በደንብ የሚያዩት ነገር ነው የሚያሸቱት ነገር ነውና የፈለገብን ዘንጥ የፈለገ ኤክስፔንሲቭ በጣም ውድ የሆኑ ነገሮችን ብንገዛ ንጽህና ከሌለ ቆዳ በደንብ ማንን ከባከበው ከሆነ እንዲሁም ደግሞ ጸጉራችን ራሱ ጤናማ ካልሆነ ያስታውቃል በተለይ ፀሐይ የጎዳው እንዲሁም ደግሞ እሳት በጣም እያበዛን የምናቃጥለው ከሆነ ጸጉራችን ጤንነቱ በጣም ላይክ ሲታይ ራሱ በደንብ ያስታውቃልና እነዛ ነገሮቻችን ላይ በጣም ቴክየር ልናረግ ይገባል በተለይ ጸጉራችን እኛ ሴቶች መጎናጸፊያችን ነውና በተቻለ መጠን ጤንነቱን መጠበቅ አለብንና በተፈጥሮ ነገሮች የተለያዩ ውህዶችን እየሰራን ራሳችን ካልተንከባከብ ነው እሳት ምናበዛበት ከሆነ እንዲሁም የተለያዩ ኬሚካሎች ምናበዛበት ከሆነ የፈለገ ዝንጥ ብንል የፈለገ ነገር ቢሆን ቁመናችንን ያበላሸዋል ማለት ነው ከልብሶችም ከምንም ነገር መጀመሪያ ያደረኩበት ምክንያት ይሄ ነው ማለት ነው ጠረናችን ጸጉራችን ቆዳችንን ጤንነት መጀመሪያ መንከባከብ ይኖርብናል ማለት ነው ሌላው ልብሳችንን እንድንጠላው ከሚያደርጉን ነገሮች አንዱ በጣም ብዙ ልብሶች እንግዲህ ቁም ሳጥን ውስጥ ይኖረናል ብዙ ጊዜ የገዛናቸው በውድ ሊሆኑ ይችላሉ ብዙ ነገር ይኖረን ይችላል ነገር ግን ልብሶቻችን አስተጣጠብና እንዲሁም አቀማመጣችን ራሳችን እንድንጠላው የሚያደርገን ነገር ነው ማለት ነውና በተቻለ መጠን ይሄ የመተኮስ ልብሳችን የመተኮስ ነገር በጣም የሚያስጠላን አይነት ከሆነ እኔም በጣም አንዷ ነኝ ማለት ነው ልብስ መተኮስ በጣም ነው የምጠላው ነገር ግን ልብሶቻችን እንደዛ እንዳይሆኑ እንፈልግ ከሆነ መጀመሪያ ስንገዛ ራሱ መተኮስ የማይፈልጉ ጨርቆች አሉ እንደ ሲልክ አይነት የተለያዩ አይነት ነገሮች አሉ ታጥበው ያው እንደ ተተኮሰ የሚመስሉ ጨርቆች አሉ እነሱን በብዛት መግዛት ጥሩ ነው ማለት ነው እንደዛ እንኳን ባይሆን መንገዛም ከሆነ አሁን በጣም ብዙ አይነት እንትኖች አሉ መተኮሻ ሲስተሞች አሉ አንዱም እንግዲህ ልብስን ስቲም ማድረግ ነው ስቲመር ቤታችን ሊኖረን ይገባል ማለት ነውና ይሄ ደግሞ ጊዜ የሚቆጥብልናል በዛ ላይ ደግሞ ልክ እንደ መተኮሻ እንደ ካውያ ልብሶቹን አይጎዳም ማለት ነውና የልብሱን ላይክ የተለያዩ ምልክቶችን አይተውም እሳት ሲበዛበት ልክ እንደሚያረጋው ነገር አይሆንም ማለት ነው ጤንነቱን ጠብቆ ልብሳችሁን ለብዙ ጊዜ እንዲሆን ማድረግ ትችላላችሁና ስቲመር እንግዲህ በጣም ወሳኝ ነገር ነው ለሴት ልጅ ሁላችንም ልናቀው ይገባል ብዬ ማስበው ቤዚክ የሆኑ ልብሶች ሊኖረን ይገባል ብዬ አስባለሁኝ ምክንያቱም ብዙ ጊዜ አሁን የሚመጡ ፋሽኖች ቶሎ ይመጣሉ ኩክ ፋሽን ይባላሉ እና ቶሎ ይመጣል ቶሎ ይረሳል እና እነዚህን ምንከተል ከሆነ ሁሌ የምንለብሰው ነገር ግራ ይገባናል እና ቁም ሳጥናችን ውስጥ ሁሌም የሚለበሱ ስፔሻሊ ደግሞ ለቀንም ለብሳችሁት ወይ ደግሞ ለማታም ማድረግ የምትችሉት አይነት ልብስ እንዲሁም ደግሞ ለስራም ለብሳችሁት
ለዊኬንድ መለበስ የሚችል ሁሉንም ገብ የሆነ ልብሶችን ብታበዙ የበለጠ ሁሉንም ልታደርጉት ትችላላችሁ ማለት ነውና በተለይ ልብስ በምትገዙበት ጊዜ ከለሮቹን ማየት ይኖርባችኋል። ምን አይነት ከለር ነው? ሁሌ ደማቅ ደማቅ ከለር የምትገዙ ከሆነ ከየትኛው ጋር ልታላብሱት ነው የሚለውን ነገር ራሱ ታሳቢ መሆን አለበት ብዬ አስባለሁኝና በተቻለ መጠን ሁሌም አሁን ጥቁር ነገር መግዛት መቼም ዲስአፖይንትድ አትሆኑበትም፣ ሁሌም ትጠቀሙበታላችሁ። እንዲሁም ደግሞ እነዚህ ኒውትራል የሆኑ ነገሮች በጣም ፍትትም ብለው ቀይም ቢሆን ድምቅ ያለ ቀይ ሳይሆን በደንብ ጠቆር ያለ ቀዮች አሉና አይንን የማይረብሹ ነገር ግን ከብዙ ነገር ጋር ሚክስ ብታደርጉት የምትችሉትን ልብሶች ብትገዙ በጣም ጥሩ ነው እና እንደዚ አይነት ነገር በምታዘወትሩበት ጊዜ ቁምሳጥናችሁ ያሉት ነገር ሁሉንም አንድ ላይ ለመልበስ ለመለዋወጥ ራሱ ይጠቅማችኋል ማለት ነው እና እሱ ላይ እንግዲህ በጣም ቴኬር ማድረግ አለብን። ሌላው ልብሶቻችንን በምንጠቀምበት ጊዜ ስፔሻሊ አሁን በዚሁ ምሳሌ የማደርገው ሸሚዞቻችን ነው። ሸሚዝ እንግዲህ ለመስሪያ ቤትም ለስራ መደረግ የሚችሉ ነገሮች ናቸው። ነገር ግን ለተለያዩ ጊዜም ከመስሪያ ቤት ወጣችሁ በኖርማልም ጊዜ ማድረግ የምትችሉት ነገር ነው እና ልብሶችን እንዴት አድርገን እነዚህ መለዋወጥ እንዴት እንደምንችል ማወቅ አለብን ማለት ነው። ወይ በመቋጠር ሊሆን ይችላል፣ ወይ ደግሞ እጁን በማጠፍ ሊሆን ይችላል፣ ወይ ደግሞ ወደ ውስጥ በመክተት ሸሚዛችንን ቁመናችንን እንዲያሳምርልን ማድረግ እንችላለን እና አንድ ልብስ በብዙ አይነት ዘዴዎችን ማድረግ እንዴት እንደምንችል ቲፕ እና ትሪኮችን ብናውቅ የበለጠ ያሉንን ልብሶች እንደልባችን ለብዙ ነገር እንድንጠቀም ያደርገናል። ልክ እንደ ሸሚዛችን ደግሞ የምንለብሳቸው ሱሪዎችም ስታይሉን ለመለወጥ እንችላለን ማለት ነው። ብዙ ጊዜ እንግዲህ ስታይል ለመለወጥ ሱሪያችንን ጫፉ ጋር በተለይ ጅንስም ቢሆን ስታይሉን ለማሳመር እንዲሁም ደግሞ የጫማችን ውበት ለማውጣት ብዙ ጊዜ ከማድረገው ነገር አንዱ ጫፉ ላይ ማጠብ ነው። ስታጥፉት በጣም ቆንጆ ይሆናል። በተለይ ደግሞ እንደ ስኪኒ አይነት ጅንስ የምታደርጉ ከሆነ ጫፉ ላይ ትንሽ አጠፍ በምታረጉበት ጊዜ እግራችሁን ረዥም እንደሆነ እና ቁመናችሁ ረዥም እንደሆናችሁ ያስመስላል እና ያንን ብትሞክሩት በጣም ቆንጆ ነው ብዬ አስባለሁኝ። ይቺ ትንሽ ነገር አጠፍ ያደረግናት ትንሽ ነገር ትመስለናለች፣ ነገር ግን እኛ እይታችን ላይ በጣም የሚያሳምር ቆንጆ የሆነ ሉክ ይሰጠናል እና እዚህም ጋር እንግዲህ ሱሪያችንም ላይ እንደዚህ አይነት ነገሮች መጠቀም እንችላለን። ብዙ ልብሶችን እንግዲህ ስናደርግ በብዛት አንድ አይነት ሉኮች ይኖሩናል። ያንንም ደግሞ ለውጥ ለማድረግ እና አዳዲስ ነገሮች ለመፍጠር ከላይ እንደ ሶስተኛ የምንደርባቸው ጃኬቶቻችን እንደ ትልቅ አክሰሰሪ መጠቀም እንችላለን ማለት ነው እና ብዙ ጊዜ እንግዲህ አንድ ሴት ልጅ ሊኖራት ይገባል ብዬ ከማስበው ነገር የጂንስ ጃኬት እና እንዲሁም ደግሞ የሌዘር ጃኬቶች ሊኖረን ይገባል ብዬ አስባለሁኝ። በጣም ያሳምራሉ፣ ቁመና ይለውጣሉ እና ለብዙ ነገር ደግሞ ማድረግ ትችላላችሁ። በብርድ ጊዜ መደረግ ይችላል፣ እንዲሁም ደግሞ በኖርማል ጊዜም ጣል አድርጋችሁ ራሳችሁ ላይ ለመዘነጥ መጠቀም ትችላላችሁ ማለት ነው እና አንድ ሴት እነዚህን ጃኬቶች ሊኖራት ይገባል ብዬ አስቻለ መጠን ሶስተኛ ነገሮችን በምንደርብበት ጊዜ እንደ አክሰሰሪም ልንጠቀምበት ስለምንችል ከቁምሳጥናችን ውስጥ እንግዲህ ሊጠፋ አይገባም ማለት ነው። ሌላው ጫማዎችን በምንመርጥበት ጊዜ ልብሳችን የፈለገ ከለሮች ቢበዛበትም የተለያዩ ነገሮች ቢሆኑም ጫማችን ኒውትራል የሆኑ ነገሮችን ብንጠቀም የበለጠ ቆንጆ ያደርግልናል ማለት ነው። የተለያዩ ከለሮች የሚበዙበት አይነት ከሆነ ከልብሶቻችን ጋር አንድ ላይ ሚክስ ለማድረግ ስለሚከብደ ሁሌም ቁምሳጥናችን ከፍተን ለመልበስ በምናስብበት ጊዜ ሬዲ የሆኑ ኖርማል ነገሮችን ቢኖረን የበለጠ ሁሌም አንድ አይነት ቆንጆ የሆነ ልብሶችን ልንለብስ እንችላለን እና ጫማዎቻችን እላያቸው ላይ የተለያዩ ጌጦች የሚኖራቸው ከሆነ የተለያዩ ቀለማት የሚበዛበት ከሆነ ደጋግመን ለመልበስ ትንሽ ያሳቅቀናል። አንድ አይነት ልብስ አንድ ልብስ ብቻ እንደምንለብስ ሊያስመስልብን ስለሚችል ኖርማል ኒውትራል የሆኑ ምንም ነገር እላያቸው ላይ የሌለባቸው ጫማዎች ካሉን ግን ምንም አይታወቅም፣ የትኛው ጫማ እንደሆነም አያስታወቅም ማለት ነው እና በተቻለ መጠን ጫማዎቻችን እንደነዚህ አይነት ነገር ቢኖራቸው ጥሩ ነው። ሌላው ስለ ጫማ ካወራን አይቀር ጫማዎቻችንን ስንገዛ ብዙዎቻችን እንግዲህ ሁሌም
አክቲቭ የምንሆንበት ጫማዎች አሉ፣ ስኒከሮች አሉ፣ እንዲሁም ፍላቶች አሉ። ሌላው ደግሞ ሂሎችን እንገዛለን። ነገር ግን አሁን ለምሳሌ ፍላት ስንጠቀም ፍላት ጫማዎች የተለያዩ ስታይሎች አሉ። ቀድም ዳልኳችሁ እላያቸው ላይ ብዙ ጌጥ ያልበዛበትና ኖርማል ከለር ሆኖ ጫማዎችን እንጠቀም የበለጠ ጽድት የማድረግ አቅም አላቸው። ስለዚህ እነዛን እንጠቀም ጥሩ ነው ብዬ አስባለሁ። ስፔሻሊ ፍላቶች ስንጠቀም ደግሞ የበለጠ በጣም በውድ እንደገዛ ነው እንዲመስልልን እንደዚህ ከኋላቸው ትንሽ ከፍ ያሉ ሂል ሳይሆኑ ከፍ የሚያደርጉ ነገሮች ተረከዝ ቢኖራቸው የበለጠ ሲታዩ ብዙ ብር እንዳወጣንበት ኤክስፔንሲቭ እንደሆነ ያስመስለዋል እና እኛንም ጽድት ያለ መልክ ይሰጠናል። እና ስፔሻሊ ደግሞ ጫማችን ፍላት በምናደርግበት ጊዜ እንዳልኳችሁ ኒትራል የሆነ ነገር በምታረጉበት ጊዜ ቦርሳችሁም ከዛ ከለር ጋር አንድ አይነት ቢሆን የበለጠ እንትናችሁን ቁመናችሁን ቆንጆ ያለ። ሌላው ጫማ ስንገዛ በተለይ ደግሞ ቡትስ የምናዘወትር ከሆነ ከፍ ያሉ ቡትሶችን ለክረምትም ቢሆን ለበጋም የሚለበሱ የአንክል ቡትስ አሉ። እነሱን በምናደርግበት ጊዜ ሁሌ የምናደርገው ከሆነ መዘነጥ የምንፈልግበት ከሆነ ሂል ያልበዛበት ኢቨን ኮንፈርታችንን የማይነሳን ነገር ሊሆን ይገባል ማለት ነው። እና ሁሌ አድርገነው እንድንወጣ በማንኛውም ልብስ በጅንስም ይሁን በጨርቅም ይሁን ለስራም ይሁን በኖርማልም ጊዜ እንድናደርገው የሚመች ነገር ሌብል የሆነ ነገሮችን ብናደርግ፣ ሂሎቹ ደግሞ ወፈር ያሉ ነገሮችን ቢኖረን ሁሌም ቁምሳጥናችን ከፍተን በምንዘነጥበት ጊዜ በቀላሉ ያሉን ነገሮች በሙሉ ያላብሱናል። እና ልክ እንደነዚህ አይነት ነገሮችን በምንገዛበት ጊዜ በጣም መጠንቀቅ አለብን። ሂል የፈለገ ብንወድም ሁሌ ማናደርገው ከሆነ ቁጭ አድርገን የምናየው ከሆነ ፖይንት የለውም። እና በተቻለ መጠን ጫማዎቻችንን በተለይ ወደ ሂል የምናዘወትር ከሆነ ኮንፈርት ያላቸውን ሂሎች ማድረግ ይኖርብናል። እና እዚህም ጋር በጣም ጥንቃቄ አንዳንድ ቀናት እንግዲህ የምንለብሰው ልብስ የፈለገ ቁምሳጥናችን ሙልት ቢልም ኦፍ የሚሆንበት ቀን አለ። ብታዩት ማድረግ ላይ የትኛውን ልምረጥ ብላችሁ ግራ የምትጋቡበት ቀን አለ። በዚህ አይነት ቀን እንግዲህ እኔ የምመክራችሁ ሁሌ የማደርገው ነገር ቤዚክ የሆኑ ልብሶችን ነው የማደርገው። የፈለገ እንደዚህ ግራ የገባኝ ቀን የፈለገ ይሁን አዲስ ሉክ ፈጥሬ ወይ ደግሞ ይሄኛው ከዚህ ጋር ባረገው ይሻላል ምናምን ብዬ አላደርግም ማለት ነው። እና በእንደዚህ አይነት ቀናት ቤዚክ የሆኑ አለባበሶች ስፔሻሊ አሁን ነጭ ቲሸርት ከጅንስ ጋር እንደምትሄዱበት ቦታ ይወስነዋል። እንትን ፕሮቶኮል የሚጠበቅበት ቦታ ከሆነ ደግሞ ነጭ ሸሚዝ በጥቁር ሱሪ አድርጋችሁ ኖርማል ምንም ይሄ ለየት ያለ ነገር ሳይሆን ሁሌ ከሚደረጉ ነገሮችን ፒክ አድርጋችሁ ብታደርጉ ይገላግላችኋል። እና አንዳንድ ቀን የፈለገ ብትጥሩ በቃ የማይሆን ልብስ ለብሳችሁ ትወጡና ከሰዎች ጋር ከተቀላቀላችሁ በኋላ ወይ ቤት መመለስ አትችሉም። ሙሉ ቀን ያ ልብሳችሁ አስጠልቷችሁ ቀናችሁንም እንትን ብላችሁ የሚያስጠላ ቀን አድርጋችሁ ትውላላችሁ። እና ያንን ነገር ለመከላከል እኔ ከማደርገው ነገር አንዱ እንደዚህ አይነት ቀን የሚሰማኝ ከሆነ የፈለገ ነገር ይሁን አዲስ ነገር አልፈጥርም። ያሉ ቤዚክ ነገሮች አሉ፣ እነሱን አድርጌ እወጣለሁ ማለት ነው። ሌላው የምናደርጋቸው ጌጣጌጦች ሰውነታችን ላይ በጣም ትልቅ አስተዋጽኦ ያደርጋሉ። ልብሳችንን በጣም የመለወጥ አቅም አላቸው። ከሀብል ጀምሮ እስከ ሰዓትና እንዲሁም ደግሞ እጃችን ላይ የምናደርጋቸው ጌጣጌጦች ትልቅ ለውጥ ያመጣሉ። ነገር ግን ብዙዎቻችን የምንሳሳተው ብዬ የማስበው አንገታችን ላይ በጣም ብዙ ነገሮችን ማብዛት እንዲሁም ከለራቸው የበዛ ነገር ኢቭን ከልብሳችን ጋር የማይሄዱ ከለሮችን ብዙ የምናደርግበት ከሆነ የልብሳችን ውበት ያበላሽዋል ማለት ነው። እና ጌጣጌጥ ላይ እንግዲህ የኔ ሕግ ነው ትንሽ በተጠቀምን ቁጥር በጣም ቆንጆ ነው የሚያደርገው ብዬ ነው የማስበው። በጣም ትንሽ ነገር ነው እኔ ጌጣጌጥ ራሱ የምጠቀመው። ብዙ ጊዜ እንደምታዩኝ ጆሮ ላይ ራሱ ትልልቅ ነገሮች አላደርግም። ብዙም የማይታዩ ጆሮ ላይ በጣም ትንንሽ የሆኑ ዳይመንድ የሚመስሉ ኢቨን ዳይመንድ ቢሆን ማድረግ እንችላለን። ግን
ግዴታ ትልቆ ነው መታየት የለበትም ለማማር ለማለስ ነውና አነስ ያሉ ነገሮችን ስታይላችንን በደንብ ቆንጆ የሚያደርጉልን ነገር ማድረግ ጥሩ ነው ማለት ጅም ቀለበት በመናረግበት ጊዜ እንዳልኳችሁ በጣም ሲምፕል የሆኑ ነገሮችን ማድረግ አለብን። በዚያው አጋጣሚ ላስተዋውቃችሁ የምፈልገው ምርት አለ። ምንም ስፖንሰር የሆነ ነገር አይደለም ግን ያገራችን ምርት በጣም ማበረታታት በጣም ደስ ስለሚለኝ ይሄንን ምርት ላስተዋውቃችሁ የኔ ይባላል። ብዙዎቻችሁ ኢንስታግራም ላይ ምናምን እንድታቆት ይመስለኛል እንግዲህ ላስት መንዝ ነው የሚባለው ማርች ላይ ለደፌ ነበር እንግዲህ እና ከተሰጡ ስጦታዎች አንዱ ይሄ ጌጣጌጥ ነው ማለት ነውና በጣም ደስ የሚል ነገር ነው የሚሰሩት ኳሊቲ ነገር ነው የሚሰሩትና ስፔሻሊ እንደዚህ ጽድት ያሉ ነገሮችን ብትፈልጉ ከሆነ ብዙም በጣም ብዙም ብር ማውጣት ማትፈልጉ ከሆነ ያን ያህል ዳይመንድ እና የተለያዩ ነገሮች ሳትገቡ ግን ጽድት ብሎ ኮሚኒቲያችንንም በደንብ ሰፖርት ለማድረግ የምትፈልጉ ከሆነ እንደነዚህ አይነት ነገሮችን በመጠቀም ማድረግ እና መዘነት ትችላላችሁ። ስቲል ካልቸራል ነገር ነው ስቲል ደግሞ እንትናችን ላይ እጃችንም ላይ በጣም ያምራል እና የእጅ ብቻ አይደለም የሚሰሩት የጆሮም አለ የአንገትም አላቸው። ነገር ግን እኔ ስጦታ የተሰጠኝ ዛሬ የማሳያችሁ የእጅ ነው እና በጣም የወደድኩት በጣም ቆንጆ ነው። ኢቭን ለስጦታ ለመስጠት በጣም ቆንጆ ነው እና በዚህ አጋጣሚ ይችን ላስተዋውቃችሁ ብዬ ነው። እንግዲህ ውድ ተመልካቾቼ ሁሉንም ቲፖችን እንደወደዳችሁት ገምታለሁኝ። ልብስ መግዛት ሳይሆን ያለንን ነገር እንዴት አድርገን መጠቀም እንዳለብን የሚያሳይ ቪዲዮ ነው። አስተያየቶቻችሁን እንግዲህ እንደውል ጊዜው ተጠብቃለሁኝ። እስከ መጨረሻው ስለያያችሁኝ በጣም አመሰግናለሁ። መልካም ቀን ይሁንላችሁ። ቻው።